የአስትሮሎጂ አሰራር ግልጽ ስለላልሆነ አንዳንዶች እውነተኛነቱን ቢጠራጠሩትም ሌሎች ደግሞ አንድ አይነት ኮከብ ያላቸው ሰዎች ባህሪ በመመሳሰል በማየት ዋጋ ይሰጡታል። እንግዲህ ያዘጋጀውላችሁ መሰናዶ ተከታተሉኝና ራሳችሁ አረጋግጡ። ሰላም ጤናችሁ ይብዛልን የኑሮ በዛዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ ውድ ሀገሬ ሴቶች ይሄ ለእናንተ ውበት ማማር ለጤናችሁ መቅናት ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሐሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የተወለዱበት ቀንና ባህሪውን እስቲ ያመሳክሩና አስተያየቶን ይለግሱን። አሪስ ወይንም መጋቢት 12 እስከ ሚያዝያ 11 እነዚህ በግል ስራ በውጤታማነትና ታታሪነት ይታወቃሉ። አሪሶች በድፍረታቸው በጽናታቸውና ለስፖርት ባላቸው ፍላጎቶች ይታወቃሉ። ወጣቶች በተለይ ግለኝነትና ጉራ የሚታይባቸው ሲሆን ጎልማሶች ደግሞ ምንም ያህል ተጫዋች ቢሆኑም ለብቻቸው ሆነው የግላቸውን ነገር መስራትን ይመርጣሉ። አሪሶች አላማ ያላቸው ፈጣን ቀዳሚዎችና አዲስ ነገርን ለመሞከር የማይፈሩ ናቸው። ህይወት ትግል እንደሆነ የሚያስቡት አሪሶች የሚፈልጉትን በሙሉ በማግኘት መታገልን የሚመርጡ ሲሆን ይህ የመሪ ብቃት ወይም ነጭናጫነት ያሳይባቸዋል። ከፍቅር ጋር በተያያዘ ከተቃራኒ ጾታ ጋር በመጫወት የሚወዱ ሲሆን በቀላሉ እጃቸው የሚያስገቡት ሰው ከተጋይነት ባህሪያቸው ጋር ስለማይሄድ አይመቻቸውም። ትንሽ ኮራ የሚልባቸውንና የሚያለፋቸውን ሰው ይወዳሉ። ፍቅር መስራት ወይንም ወሲብ የሚወዱት አሪሶች ይህን ስሜታቸውን ቀስቀዝ የሚያደርግ ግንኙነትን ይሻሻሉ። ታውረስ ከሚያዝያ 12 እስከ ግንቦት 12 ከዚህ ክፍል ጋር በመጀመሪያ የሚነሳው ነገር ስሜታዊነትና ለነገሮች ጠንቃቃና ቁጥብነት ነው። ታውረሶች በብዛት የሚታወቁት በግትርነታቸው በሚታይ ነገር ማመናቸውና እነሱ ካልተቀበሉት ማንም የማይነቀንቃቸው መሆናቸው ነው። ለሰው ንብረት መጠንቀቅ፣ እዳ ውስጥ መሆንን መጥላት፣ ለውጥ በመፍራት ያላቸው ነገር ላይ ጥብቅ ማለት የማይታይባቸው ታውረሶች አለኝን በጣም የሚወዱ ናቸው። ከሰው ጋር ባላቸው ቀረረብ ላይ በጥንቃቄ መታየት ያለባቸው መሬቶች ነገር ገንፍሎ እስኪወጣ ታግሰው በውስጣቸው የሚይዙ ናቸው። ከፍቅር ጋር በተያያዘ ጥሩ አፍቃሪዎችና የሚመቹ ሲሆን ፍቅር መስራት ወይንም ወሲብ ላይ ቁጥብና የተገደቡ ናቸው። ታማኝና ቤተሰብ አፍቃሪ መሆንና ትንሽ ተቆጣጣሪ ወይንም ፍቅረኛን የራስ ብቻ እንደሆነ በማሰብ ከሌላ ሰው ጋር ጊዜ እንዳያሳልፍ የታውረሶች ባህሪዎች ናቸው። ጀሚኒ ከግንቦት 13 እስከ ሰኔ 13 ስለ ጀሚኒዎች ሲታሰብ መጀመሪያ የሚመጣው ነገር ፈጣን ንቁነት፣ ቅብጥብጥነትና የራስ ጊዜ ፈላጊነት ነው። የጀማኒዎች አእምሮ እረፍት ስለማይኖረው ትንሽ ደንጋራ ሊያስመስላቸው ቢችልም ከሰው ጋር ሲጫወቱ የማይደብሩ ወይንም እስኪደበሩ የማይቆዩ ናቸው። ከህፃን ልጅ ጋር በሚያቀራርብ ሁኔታ አንድ ነገር ጠበቅ አድርጎ ያለመያዝና አዲስ ነገሮችን ለማግኘት የሚሞክር ሆነውም ይታያሉ። ከፍቅር ጋር በተያያዘ የፍቅር ጓደኛ በደንብ እስኪጀምር ድረስ ያለው ልብ ሰቀላና ሁሉን ነገር ተመስጠው ያሳልፉና ከሰለቹ በኋላ ሌላ ፍለጋ የሚያዩ ናቸው። ጀማኒዎች ራሳቸው ደብሯቸው እንኳን ቢሆን ሌላ ሰው የሚያዝናኑት ስለሆነ ከፍቅረኛቸው ይልቅ አብሮ የሚዝናኑትን ጓደኛ ለመሆን ይመርጣሉ። ካንሰር ከሰኔ 14 እስከ ሐምሌ 15 ካንሰሮች በሌላ ስማቸው ውሃዎች ጋር መጀመሪያ የሚነሳው ተንከባካቢ፣ ጥሩ ወዳጅና ለሰው አሳቢነት ነው። ቤተሰብ አፍቃሪ የሆኑት ካንሰሮች ከኑሮ ውጣ ውረድ ትንሽ ገለል ለማለት ቤታቸው አረፍ ማለትን ይወዳሉ። ካንሰሮች የሚገልጽ ቃል ቢኖር ይሰማኛል ነው። ምክንያቱም ስሜታዊ፣ ተንከባካቢና ለሰው አዛኝ ጸባይ ይታይባቸዋልና። አንድ ነገር ትክክል መስሎ ከተሰማቸው ሌላ ሰው ምን አለ አላለ የማያስጨንቃቸው ካንሰሮች የሚረብሻቸውን ጎሸም ማድረግ ያውቁበታል። ከእጮኛቸው ጋር ጠንካራ ለስላሳም አፍቃሪ የሆኑ የሚቆዩት ውሃዎች ከትዳር በኋላ ቀዝቀዝ እያሉ ቢመጡም ለትዳር ታማኝና ቤተሰብ ጠባቂ ናቸው። ከፍቅረኛቸው ጋር ያሳለፉትን እያንዳንዷን ነገር በጭንቅላታቸው በመያዝም ይታወቃሉ። ሊዮ ሐምሌ 16 እስከ ነሐሴ 16 ከአንበሳ ጋር የሚመሳሰሉ ሲሆን በግርማ ሞገሳቸው፣ በጥሩ ነገር አሳቢነታቸው፣
በድፍረታቸውና በራስ መተማመናቸው ይታወቃሉ። ማሪ መሆን የሚችሉና ትክክለኛ ታማኝ ተከታዮችን ማፍራትም አይከብዳቸውም። በኑራቸው ላይ በብዛት የነሱን አመራር አስተያየትና ስምምነት የሚጠይቁ ጉዳዮች ያጋጥማቸዋል። ታማኝነት በራስ መተማመን በፍቅር ላይ የሚታዩ ጸባዮች ሲሆኑ ለቤተሰብ ትዳርና ልጅ ትልቅ ቦታ በልባቸው ይተዋሉ። ከፍቅረኛ ጋር ጥሩ ጊዜ ማሳለፍን ተለቅ ያለ ሰርግ ወይም ስጦታና በስነ ስርዓት የተዋበ ቤት እንደማረፊያ ማዘጋጀት ይታይባቸዋል። ቪርጎ ነሐሴ 17 እስከ መስከረም 12 ቪርጎዎች የሚገልጻቸው አንድ ቃል ትክክለኛነት ነው። ምክንያቱም ቪርጎዎች ትልልቅ ውሳኔ ከመወሰናቸው በፊት መረጃ ሰብስበው አገናዝበው ትክክለኛነቱን መቀበልና እርግጠኛ መሆን አለባቸው። ዋና ዓላማቸው ራሳቸው ከዛም አልፎ የሚያቃቸው ሰዎች ትልቅና የራሳቸው ቦታ እንዲደርሱ መጣር ነው። ነገሮችን በጥልቀት መርምረው ትክክል እንዲሆኑ ስለሚፈልጉና ዓለም ደግሞ ሁሌ ትክክል ስለማትሆን የሚጎድላቸውን ነገር ያለ መስሎ ይስማቸዋል። በፍቅር ላይም የፍቅር ጓደኛ ትክክል እንዲሆን በመፈለግ ብዙ መሟላት ያለባቸውን ነገሮች ስለሚያስቀምጡ ትንሽ ቀስቀዝ ይላሉ። ከስሜት ይልቅ የፍቅር ጓደኛን እንደ ህይወታዊ ውሳኔ በመቅጠርና ትክክለኛነቱን እርግጠኛ ለመሆን ስለሚጠሩ ፍቅር ላይ ቀስቀዝ ብለው ይጀምራሉ። ነገር ግን አንዴ ለነሱ እንደሆነች እርግጠኛ ከሆኑ በጣም ከባድ አፍቃሪ ይሆናሉ። ሊብራ ከመስከረም 13 እስከ ጥቅምት 12 ሊብራዎች ነገሮችን በማመጣጠን ይታወቃሉ። በአካባቢያቸው ሰላማዊ አየር እንዲኖር ብዙ ስለሚጥሩ ችግሮችን በሽምግልና መፍታት ላይ አተኩረው ይሰራሉ። ምልክታቸው ሚዛን በትክክል የሚገልጻቸው ሊብራዎች የአንድ ሰው ሐሳብ በመረዳትና ነገሮችን በማመቻመች መካከል መንገድ ላይ መድረስ ይችሉበታል። አንዳንዴ ጥፋተኛ ሳይሆኑ ራሱ ጭቅጭቅ ለማብረድ ኃላፊነቱን በመውሰድ ነገር ያበርዳሉ። ጥሩ አፍቃሪ እንደሆኑ የሚናገሩላቸው ሊብራዎች ከወደዱት ሰው የተሻለ መቼም እንደማያገኙ ያምናሉ። ለፍቅረኛቸው ያላቸው ቅንነት እና እንክብካቤ ትዳራቸው ውጤታማ የሚያደርገው ሲሆን ሰውን የማዳመጥ ችሎታቸው የትዳር ጓደኛቸውን ያስደስታል። ስኮርፒዮ ከጥቅምት 13 እስከ ህዳር 12 ስኮርፒዮ ቆራጥ፣ ቀናታም፣ ኃይለኛና ያላቸውን ነገር ተንከባካቢ በመሆን ይታወቃሉ። የሚገልጻቸው አንድ ቃል እፈልጋለሁ ነው። ምክንያቱም ይህ አንድ ነገር የመፈለግ ባህሪያቸው ነው። ቆራጥ፣ ኃይለኛና ለተቃራኒ ጾታ ማራኪ የሚያረጋቸው። በተጨማሪም የለውጥ ምልክት የሆኑት ስኮርፒዮዎች ማንኛውንም ችግርና ለሞት የሚያደርስ አደጋ እንኳን አልፈው ትልቅ ቦታ የሚደርሱ ናቸው። ከፍቅር ጋር በተያያዘ በጣም ቅብጥብጥ ወይም በጣም ረጋ የሚሉ ሲሆን በጣም ቢያፈቅሩ እንኳን ሳይሳካ ግንኙነቱ ቢያልቅ ምንም እንዳልተፈጠረ የሚረሱ ናቸው። የለውጥ ሰው በመሆናቸው ቅብጥብጥ ቢሆኑ ራሱ አንድ ቀን ረጋ ማለታቸው አይቀርም። ፍቅር መስራት ወይንም ወሲብ በጣም የሚወዱ ሲሆን ከፍቅረኛቸው ጋር በሱ ካልተጣጣሙ መቀጠል ይከብዳቸዋል። ሳጁታሪያስ ከህዳር 13 እስከ ታህሳስ 12 በህይወት ውጤታማ ለመሆን ጥሩ ተስፋ ያለው ስፖርተኛ መጓዝ፣ ሀገር መጎብኘት እና አዳዲስ ነገሮች ማወቅ የሚወዱ ናቸው። ሳጁታሪየስ ተስፋ በሚያስቆርጡ ጊዜዎች እንኳን መልካም የሚያስቡ ሳጁታሪየስ ሀቀኝነት፣ ለሌላው በጎ ማሰብ ይታይባቸዋል። በመሆኑም የህግና ፖለቲካ ነክ ነገሮች ላይ መስራት ያዋጣቸዋል። ከእድል ጋርም የሚገናኙም ስለሆነ ሎተሪ መሞከር ያዋጣቸዋል። ከፍቅር ጋር በተገናኘ ስሜታዊ፣ ግልጽና አውነተኛ ሲሆኑ የሚያጨናንቃቸውን ግንኙነት ፈጽሞ አይመቻቸውም። ከራሳቸው የትምህርትና የብስለት ደረጃ የሚስተካከል አጋር የሚመርጡ ሲሆን የራሳቸውን ነገር መፈለጋቸውና ለስራ ብዙ ጊዜ መስጠታቸው ትዳራቸውን ሊያቀዘቅዝ ይችላል። ካፕሪኮርን ከታህሳስ 13 እስከ ጥር 10 ረጋ ያሉ፣ በራስ መተማመን ያላቸው፣ ጠንቁቅ ግን ታታሪ ሰራተኛና መድረስ ያሰቡትን ለማሳካት ተስፋ ሳይቆርጡ ላይታች የሚሉ ናቸው። በጣም የሚገልጻቸው አባባል እጠቀማለሁ የሚለው ነው። ይኸው ማግኘት የሚችሉትን ማንኛውንም ነገር ተጠቅመው መስራት ስለሚችሉ ነው። ይህ በእጅ ያሉ ነገሮችን ጥቅም ላይ ማዋል በንግድና የቤት ኑሮ አመራር ላይ ትልቅ ጥቅምን ይሰጣቸዋል።
درك مهون النك سوغار بالا جنين يونتك أزك أزايو هونوت كابريكورنوج يعالك أن السميت أدك أتوال فكر لاي تاماني النك لتدار تاماني ميهونو بيهونم فكرن بعد دك عليت أبك أنه مرا رادرقو سلام ميزود دستاونيك أن سوطال أكواريس كات الراس راند اسكا يكاتي تاس راند أكواريسوج غوبز نزع أصابي أمز أنيانا أدا ديس حاساوچن أبساريوچنا تشو يامي تاوك أبتكال أوك ألو سيهون يهوم سلماني يوم نگر أوك ألو يميلونا يمي أوك أتكاهون دقمو سلزا سيارو نج نج يميلونا تشو باستساسا بجي غوبز سيهونو سلو دفيت بماسب كليلاو سو فتنبلو يتايالو ሲታዩ ዝምተኛና ሰው የማያቀርቡ ቢመስሉ አንዴ ሰው ካቀረቡ ጥሩ ጓደኞች ይሆናሉ። ከፍቅር ጋር ሲመጣ ደግሞ አኳሪየሶች ከፍቅረኛ ጋር ቢሆኑም የራሳቸው ጊዜና ነጻነትን የሚፈልጉ ናቸው። በመጀመሪያ እንደማንኛውም ጓደኛ ቀርቦ ከዛም ወደ ፍቅረኛ በማምራት የሚሳካላቸው ሲሆን አንዳንድ ጊዜ በፍቅር ውስጥ ያሉ ስሜታዊ ነገሮችን በመርሳት ከፍቅረኛ ጋር ማሳለፍ የሚችሉትን ጥሩ ጊዜ ሳይዝናኑበት ያልፋል። ፓይሰስ የካቲት 12 እስከ መጋቢት 11 ፓይሰሶች የሚገልጻቸው ነገር ፍቅር ነው። ምንም አይነት ቀድመ ሁኔታ በሌለበት መልኩ ሰውን የሚወዱት ፓይሰሶች አምናለሁ በሚለው ቃል ይታወቃሉ። የትልቅ ስጦታቸው ሲሆን ስለ ህይወትና በአካባቢያቸው ባሉ ነገሮች ጥሩ ነገር አለ ብለው ያምናሉ። ፓይሰሶች በብዛት ትልቅ የሚያምር አይን ያላቸው ሲሆን በአብዛኛው ስሜታቸውን አይናቸው ያሳብቀባቸዋል። ግጥር መሆን ፈጽሞ የሚከብዳቸው ፓይሰሶች አንዳንዴ ቆራጥ ውሳኔ ለመወሰን ይቸገራሉ። ተግባቢና አሪፍ አጫዋቾች ስለሆኑ በሚውሉባቸው አካባቢዎች ታዋቂ ናቸው። በጣም ጥሩ አፍቃሪም ሲሆኑ በጥሩ የፍቅር ግንኙነት ውስጥ በጣም የሚገርምና አስደሳች ጊዜ የሚያሳልፉ ሲሆን የማይሆን ግንኙነት ውስጥ ቢሆኑም ደግሞ በቀላሉ ስለማይለቁ አስቸጋሪ ጊዜን ያሳልፋሉ። ለነሱ የሚሆን አንድ ሰው እንዳለ የሚያምኑም ሲሆን እሱን እስኪያገኙ ተስፋ ሳይቆርጡ ይፈልጋሉ። መረጃችንን እንደወደዳችሁት ተስፋ እናደርጋለን። የዚህ ቻናል ወዳጅ ብትሆኑ ወበታችሁ ፈክቶ የሚወጣበት ምክር አቋማችሁ ፈክቶ የሚታይበት ሚስጥር ጤናችሁ የሚጠበቅበትን ሐሳብ ታገኙበታላችሁ። ሰብስክራይብ አድርጋችሁ ወበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።